ጤና ይስጥልን የተከበራችሁ የሃናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። እንደተለመደው ይሄ መረጃ ለነጻነት ለፍትህ ለሚታገል ኢትዮጵያውያን ወገናችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ ላይክ በማድረግ እንድትጀምሩ ስል በትህትና ለማስታወስ ወደድኩኝ። የምናስቀድመው ከአማራ ክልል የተገኘው መረጃ ነው። በአማራ ክልል የተለያዩ አካባቢዎች ውጊያዎች እየተካሄዱ ነው። የደፈጣ ውጊያዎች በአንዳንድ አካባቢዎች ቀጥለዋል ተብሏል። የክልሉ መንግስት ክልሉ ለማረጋጋት በአንዳንድ ከተሞች ህዝቡን ለማወያየት ጥረት እየተደረገ ነው። አዲሱ ርዕሰ መስተዳደር አቶ አረጋ ከበደም በደብረ ማርቆስና ደሴ ተጉዞ ህዝቡን አወያይተዋል። በመድረኮቹ ከበድ ያሉ ፖለቲካዊ ለውጥን የሚሹም ጥያቄዎች ተነስተዋል ተብሏል። በአንድ በኩል ተረጋጋ ሲባል፣ በሌላ በኩል እየደፈረሰ ያለው የአማራ ክልል የጸጥታ ሁኔታም በዛሬው ዕለት በተለያዩ አካባቢዎች ውጊያዎችና ውጥረቶች ተስተውሎበታል። በቆቦ አንዳንድ አካባቢዎች ውጊያው አዲስ መልክ ተቀስቅሷል ተብሏል። በትላንትናው ዕለት የፋኖ ኃይላትም ወደ ደቡብ ጎንደሯ ከተማ ንፋስ መውጫ ዘልቆም ከተማውን መቆጣጠራቸውን ተከትሎ በሰሜን ወሎና ደቡብ ወሎ መገናኛ ላይ ከባድ የሆነ ውጥረት ተፈጥሯል ተብሏል። በደቡብ ጎንደር ንፋስ መውጫ ከተማ የፋኖ ኃይላት ገብቷል የተባለ ሲሆን፣ በዚቹ ከተማ ቅርብ ርቀት ላይ የመከላከያ ካምፕ መኖሩ ደግሞ ስጋትና ውጥረቱን ከፍ አድርጎታል። በአካባቢው ከደብረታቦር እስከ ንፋስ መውጫ ባለው ሰፊ ስፍራም በተለያዩ ጊዜያት ያዝለቀቅ ያሉ ውጊያዎች ሲካሄዱ ቆይቷል። ከሰሞኑ መከላከያ ከደቡብ ጎንደር ከተማ ንፋስ መውጫ ለቀቆ መውጣቱን ተከትሎ የፋኖ ታጣቂዎች ወደ ከተማ እየተዘልቋል ተብሏል። የፋኖ ኃይላት ወደ ከተማ መግባታቸውን ተከትሎም በቦታው የነበሩ የብልጽግና ፓርቲ አመራሮችና የመንግስት ባለስልጣናትም በሁለት አቅጣጫ ከከተማ መውጣታቸው ተሰምቷል። አመራሮቹ መከላከያ ለቆ ከተማ በፋኖ ኃይላት ቁጥጥር ስር ከመግባቷ ቀደም ብሎም ለህይወታችን እንሰጋለን በማለትም በአንድ አቅጣጫ ከከተማ 20 ኪሎ ሜትር በምትርቀው ወደ ሰሜን ወሎ ደብረ ዘቢጥ የተባለች አነስተኛ የገጠር ከተማም ሲያመሩ፣ በሌላ አቅጣጫ ደግሞ ወደ ደብረ ታቦር መስመር ወዳሉ ከተሞች የሄዱ መኖራቸው ተዘግቧል። በአሁኑ ሰዓት በፋኖ ኃይላት ስር ባለችው የደቡብ ጎንደር ንፋስ መውጫ ከተማም 20 ኪሎ ሜትር ርቀት ላይ በምትገኘው የደብረ ዘቢጥ ከተማም መከላከያ የተጠናከረ ምሽግና ካምፕ ጭምር አለው ተብሏል። ደብረ ዘቢጥ ከሰሜን ወሎ ወደ ደቡብ ወሎ ለመሻገርም የመጨረሻ ከተማ ስትሆን፣ ህወሓት በ1983 ዓመተ ምህረትም በስተኋላም የዛሬ ሁለት ዓመት ገደማ በነበረው ውጊያም በዋና የውጊያ ቀጠናነት ሲጠቀምባት ነበር ተብሏል። ከደብረ ዘቢጥ ጀምሮ እስከ ደቡብ ጎንደር ንፋስ መውጫ ድረስ ያለው ሰፊ ቦታም ከጨጨሆ መድኃኔዓለም እስከ ንፋስ መውጫ ያለው ሰፊ ቦታም መከላከያም ሆነ የፋኖ ኃይላት የሌሉበት ነው ተብሏል። ሆኖም የፋኖ ኃይላት ንፋስ መውጫ ከተማ መግባታቸውን ተከትሎ ከደብረ ዘቢጥ መስመር ያለው የመከላከያ ኃይል ወደ ከተማዋ ሊያመራ ይችላል የሚል ግምት አለ። በዚህ አካባቢ ደብረ ዘቢጥ ከተማ ማዕከል ሆኖ አድርጎ የራሱን ቅኝት እያደረገ ነው የተባለው ወታደራዊ ይዞታውን እያጠናከረ መሆኑ ሲታወቅ፣ የፋኖ ኃይላት ደግሞ በዚያው አካባቢ በሰሜን ወሎና በደቡብ ጎንደር ባሉ ገጠራማ ቦታዎች ላይ በስፋት ይንቀሳቀሳሉ። ይህ በእንዲህ እንዳለ በሰሜን ወሎ ቆቦ አካባቢ በተመሳሳይ መልኩ ውጊያ መቀስቀሱን ለማወቅ ችለናል። በዚያው በሰሜን ወሎ ቆቦ አካባቢ መንደር በተባለ አካባቢ እንደዚሁ ውጊያ ሲካሄድ አርፍዷል። ሰሞኑን ውጥረት ውስጥ የነበሩት መርሳና ኡርጌሳም እየተረጋጉ መሆናቸውን የተነገረው በዛሬው ዕለት በዚህ አካባቢ ጊራና ወደ ተባለ ቦታ ከባድ መሳሪያ ሲተኮስ እንደነበረም ከስፍራው እየወጡ ያሉ መረጃዎች አመልክቷል። ወደሚቀጥል መረጃችን ስናመራ ደግሞ ይሄ በእንዲህ እንዳለ ትላንቱን በደብረ ብርሃን ድንገት የደፈጣ ጥቃት ተፈጽሟል ተብሏል። ይሄ በእንዲህ እንዳለ በደብረ ብርሃን የድንገት የደፈጣ ጥቃት በትላንትናው ዕለት ተፈጽሟል ተብሏል። ትላንት ምሽቱን በደብረ ብርሃን ከተማ በሬሳ ድልድይ ጻድቃን ህንጻ አካባቢ ለጸጥታ ስራ ተሰማርተው በነበሩም የሚሊሻ አባላት ላይ የደፈጣ ጥቃት ተፈጽሞም ከባድ ጉዳት መድረሱ ተነግሯል። በጥቃቱ 5 የሚሊሻ አባላት መገደላቸውን ተሰማም፣ ቁጥራቸው ቀላል የማይባል መቁሰላቸውን ተሰምቷል። ከዚህ ውጭ በጎንደር ምዕራብ በለሳ፣ በላይ በጋይንት፣ በምስራቅ በለሳ ከባድ ውጊያ ተካሂዷል። በታችና ላይ ጋይንት ሲካሄድ ባሉ ውጊያዎች የፋኖ ኃይላት እስረኞችን አስለቅቋል ተብሏል። በትላንትና ሁለት በሰሜን ወሎ ፋጭ ሀብሮ የተከባድ መሳሪያ ድብደባ ተፈጽሟል ተብሏል። ሀብሮ አላቲና ፋጭ በሚባሉ አካባቢዎች በከባድ መሳሪያም ተደጋጋሚ ጥቃት መፈጸሙን ሰምተናል። በከባድ መሳሪያ ድብደባ እስካሁን የደረሰ ጉዳት አልታወቀም። በአካባቢው የፋኖ ኃይላት ይንቀሳቀሳሉ በሚል የከባድ መሳሪያ ድብደባም ተፈጽሟል ተብሏል።
ወደሚቀጥል መረጃ ስናመራ ደግሞ አቶ ዮሐንስ ባያለው በጠና ታመ ሆስፒታል መግባታቸው ተሰምቷል። በአማራ ክልል ባስቸኳይ ጊዜ አዋጁ የመጀመሪያው ሳምንትም ከባህር ዳር ተይዞ አዋሽ አርባ ላይ ታስሮ የሚገኙት አቶ ዮሐንስ ባያለው ከፍተኛ የጤና ችግር እንደገጠማቸው ተነግሯል። ምንም ከሰሳ የመሰረተባቸው በስላ የሚገኙት የአማራ ክልል የምክር ቤት አባል አቶ ዮሐንስ ባያለው በጠና ታመው ከአዋሽ አርባ በአምቡላንስ ወደ አዲስ አበባ መምጣታቸው ተዘግቧል። አቶ ዮሐንስ ወደ አዲስ አበባ የመጡት ከቀናት በፊት ሲሆን አሁን በአዲስ አበባ በፖሊስ ሆስፒታል ሕክምና ላይ እየተደረገላቸው ነው ተብሏል። አዋሽ አርባ በነበሩበት ወቅትም ማቆያ ንጽህና የተጠበቀ ባለመሆኑም በተደጋጋሚ ይታመሙ ነበር ተብሏል። አሁን ግን ሆስፒታል እስከ ማስተኛት የደረሰ ህመም እንዳጋጠማቸው ታውቋል። አቶ ዮሐንስ ባያለውና ሌሎች የአማራ ክልል ማህበራዊ ሚዲያ አንቂዎች እንዲሁም ፖለቲከኞችና ጋዜጠኞችም ከስር እንዲለቀቁ የሚጠይቅ የማህበራዊ ትስስር ገጽ ዘመቻም በትላንትናው ዕለት በትዊተር አሁን ኤክስ ተብሎ በሚጠራ የማህበራዊ ትስስር ገጽ በኩል ሲካሄድ ውሏል። በሌላ መረጃም ወደሚቀጥል መረጃ ስናልፍ በቀይ ባህር ድንገተኛ ውጥረት ተከስቷል መባሉን እንመለከታለን። በጋዛና አካባቢው ባለው የሜዲትራኒያን ባህርና ሱሪያም ተወስኖ የነበረው እስራኤል ሐማስ ጦርነት ወደ ቀይ ባህር የመስፋት አስማሚያም እየታየበት ነው ተብሏል። ይህን ተከትሎም ውጥረት መንገሱ ተዘግቧል። እስራኤል የጦርን መርከቧን ወደ ስፍራው መላኳም የዚህ ውጥረት አባባሽ ነው ተብሏል። ከዚህ ቀደም አሜሪካ ወደ መካከለኛ ምስራቅ ከላከችው የጦር መርከብ ውስጥ አንዱ ወደዚያው መልህቅ ወደጣለው በዚሁ ቀይ ባህር አካባቢ ነው። ይህን ተከትሎም እስራኤል ሐማስ ጦርነት ወደ ቀይ ባህር ሊሰፋ ይችላል የሚል ግምት አሳድሯል። በእስራኤል ሐማስ ውጊያ ከሊባኖስ አቅጣጫ ሂዝቦላ ከመን አቅጣጫ ደግሞ የሀውቲ አማጽያን ጥቃት እየሰነዘሩ መሆን ተከትሎ እስራኤል በአሁኑ ሰዓት የጦር መርከቧን ወደ ቀይ ባህር አንቀሳቅሳለች ሲል የቱርኩ አናዶሉ የዜና ወኪል ዘግቧል። አሁን እስራኤል ወደ ቀይ ባህር ያንቀሳቀሰችው የጦር መርከብ ከአሜሪካ በተጨማሪ አዲስ የጦር መርከብ ነው። በአካባቢው የመሆን ሀውቲዎች ብቻ ሳይሆን ኢራንም ጥቃት ለተሰነዘረ ትችላለች በሚልም የቀይ ባህር አካባቢው ውጥረት ከመቼውም ጊዜ በላይ ያየሏል። ወደሚቀጥል መረጃችን ስናመራ ወደ አገር ቤት መረጃዎቻችን መለስ ስንል የተባበሩት መንግስታት ድርጅት በአማራና በትግራይ ክልሎችም ከ5 ሚሊዮን በላይ ዜጎች በድርቅ ምክንያትም ከፍተኛ ስጋት ውስጥ እንደሚገኙ መግለጹን እንመለከታለን። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮም ዩኤንኦቻም በኢትዮጵያ በአሁኑ ሰዓት ከ20 ሚሊዮን በላይ ዜጎች የሰብአዊ ድጋፍ ያስፈልጋቸዋል ብሏል። ቢሮው በትላንትና ሁለት ይፋ ባደረገው ሪፖርቱም በአማራና በትግራይ ክልሎችም እየተባበሰ በመጣው ድርቅ በክልሎቹ ከ5 ሚሊዮን በላይ ዜጎችም አደጋ ውስጥ ይገኛሉ ብሏል። በአማራ ክልል በተለያዩ አካባቢዎች በተከሰተው ድርቅና ግጭት ምክንያትም ድጋፍ ለሚያስፈልጋቸው ከ640 ሺህ በላይ ሰዎች ድጋፍ ለማድረግ የክልሉ የጸጥታ ሁኔታ እንቅፋት ሆኖብኛል ብሏል። በአማራ ክልል በተለያዩ አካባቢዎች በተከሰተው ድርቅና ግጭት ምክንያትም ድጋፍ ለሚያስፈልጋቸው ከ640 ሺህ በላይ ሰዎች ድጋፍ ለማድረግ የክልሉ የጸጥታ ሁኔታ እንቅፋት ሆኖብኛል ሲልም የክልሉ አደጋ መከላከልና ምግብ ዋስትና መግለጹ ይታወሳል። በአማራ ክልል ከ3.5 ሚሊዮን በላይ የሚሆኑም የክልሉ ነዋሪዎች በእርሻ ሰብላቸው መጎዳቱንና በተባይ መሰራጨት እንዲሁም በክልሉ በመካሄድ ላይ ባለው የግጭት ሳቢያም ለተረጅነት ተጋልጠዋል ተብሏል። በሌላ በኩል በአማራ ክልል በሰሜን ጎንደር ዞን በጃና ሞራ ወረዳም ዘንድሮ በተከሰተው ድርቅ ምክንያት ከ12,000 በላይ ተማሪዎችም ትምህርታቸውን እንዳቋረጡ ታውቋል። በረሃብ ምክንያት ከትምህርት ገበታ የራቁ ተማሪዎችን ለስደት እንደተዘጋጁ ተመላክቷል። በተመሳሳይ በትግራይ ክልል ከ2 ሚሊዮን በላይ ነዋሪዎች በምግብ እጥረት ችግር እንደሚያጋጥማቸው ያመላከተው የመንግስታቱ ድርጅት ማስተባበሪያ ቢሮም ምክንያትነት ያስቀምጠው የክልሉ የመኸር እርሻ ምርት መጠን ከአማካኝ በታች እንደሚሆን የተደረገው ዳሰሳም በማሳየቱ በትግራይ ክልል በደቡብ ደቡብ ምስራቅና ምስራቅ ቀይ ዞኖችም ከ130,000 ሄክታር በላይ የእርሻ መሬትም በድርቅ መጎዳቱ ተነግሯል። ይህም አስቀድሞ በጦርነቱ በወደመው ክልልም የምርት እጥረት ስጋት መደቀኑን የተነገረው ድርቁ ከ20% በላይ የሚሆነውን የትግራይ ክልል የእርሻ መሬት ያወደመ ሲሆን በክልሉ 27 ወረዳዎችም ውስጥ ተባብሶ መታየቱን የተነገረው ይህም ለክልሉ ሕዝብ ትልቁ አደጋ ደቅኗል።